ለመማር ወደ ትምህርት ተቋም መሄድ ግድ አይደለም። ናሽናል አቪዬሽን ኮሌጅ ራሳችሁን ከኮሮና ቫይረስ ወረርሽኝ እየጠበቃችሁ በቤታችሁ ወይም በተመቻችሁ ቦታ በኢንተርኔት አማካኝነት በኦንላይን ትምህርታችሁን መከታተል ይቻላል። ካናዳ ከሚገኘው ኢንተርናሽናል ኤር ትራንስፖርት አሶሲዬሽን አያታና ከእንግሊዙ ኢንስቲትዩት ኦፍ ኮመርሻል ማኔጅመንት ICM ጋር በመተባበር የሚሰጡ ትምህርቶችን ተከታትላችሁ በ6 ወር ጊዜ በዓለም አቀፍ ደረጃ ተቀባይነት ያለውን የስልጠና ማስረጃ ባለቤት መሆን ይቻላል። ከኢትዮጵያ ሲቪል አቪዬሽን ባለስልጣን ሙሉ ዕውቅና ባገኘንባቸው የፍላይት ኦፕሬሽን እና የሆስተስ ስልጠናም በምዝገባ ላይ ነን። ጥያቄና መልስ፣ የክፍል ስራዎች ብሎም ፈተና መፈተን ክፍል ውስጥ እንዳላችሁ አይነት ልምድ ባላቸው መምህራን እየተማራችሁ በኦንላይን ባላችሁበት ቦታ አድራሻ ከ22 ማዞሪያ ወደ ሾላ ገበያ በሚወስደው መንገድ 150 ሜትር ገባ ብሎ ናሽናል አቪዬሽን ኮሌጅ የናሽናል ኤርዌይስ እህት ኩባንያ ህልሞን እውን ያደርጋል። አንብባችሁ መጣችሁ ከሰራነው ከህጉ አንፃር you can tell me emergency landing እና ሲኖር like engine fail ሲያደርግ ላንድ ማድረግ ዋተር ላይ ላንዲንግ ኦን ዋተር ሚል ነገር አይቻል ላንዲንግ ኦን ዋተር እሱ ምንድነው የሚባለው? ስለዚህ እንደዛ እንዳይሆን ነው አይደለም ሐሳቡ እዛ ላይ ሎ የሚለው ሚሼፕ እንዳይሆን ነበር የሚለው አይደል? ስለዚህ ዲቺንግ ማለት እንግዲህ በኤመርጀንሲ ውሃ ላይ ማረፍ ነው እንግዲህ ዲቺንግ። ስለዚህ ያ እንዳይሆን የሚል ነው። ተመልሳችሁ ስታነቡት በደንብ የሚገባችሁ ነው። ወደኋላ እንመለስም። የፈተናችሁ ነገር ግን እንዴት እንደሚሆን እስቲ ከትምህርት ቤቱ ጋር መነጋገር አለብኝ። ምክንያቱም አሁን ኦልሞስት የተወሰኑ ስላይዶች ነው የቀሩን፣ ጨርሰናል። ወደ ፈተና ነው የምንሄደውና አይ ዶንት ኖ ከዚህ ከትምህርት ቤቱ ዲኖች ጋር መነጋገር ይኖርብናል። ትምህርቱና ተፈተኑ ይሆን ወይ ምንድነው የሚሆነው የሚለውን አላውቅም። እናንተ ብዙ አይደላችሁም። አይ ዶንት ኖ እንግዲህ ምን ማለት እንዳለብን። የሌሎች ተማሪዎች ይከብዳል በእርግጥ በጣም ብዙ ስለሆኑ፣ ግን እናንተ 7-8 ተማሪ ግን አሁን በተለያየ ክፍል ሆናችሁ ተፈተኑ ከሆነ አላውቅም። ኤኒዌይ ኮሙኒኬት አደርጋለሁ። እንቀጥል። ስለዚህ let's share the screen and let's continue again. ይታያል አይደል? አዎ። ኦኬ። ስለዚህ ፔጅ 100 ላይ እዚህ ፓወርፖይንት 100 ላይ ኤርፕሌን ኦን ሃይ ኦልቲቲዩድ ፍላይትን ባለፈው አይተናል አይደል? አንድ አይተነው እንለፍ እሺ። It says airplane on high altitude flights, aircraft produced after 1 July 1962 intended to operate above 25,000 feet shall be equipped with a device to provide positive warning to pilot in dangerous loss of pressurization. ስለዚህ ከ1962 ጀምሮ ኢንቴንድ ለሚያደርጉ ከ25000 ጫማ በላይ ኢንቴንድ ለሚያደርጉ ይሄንን መሳሪያ ኢኩፕ ያደርጋሉ። ይሄ ሎ ነው ማለት ነው። ቀጣዩ እንደምታዩት ከዚህ ነው የምንጀምረው ዛሬ። ኤርፕሌን ኦን ሃይ ኦልቲቲዩድ ፍላይት ቀጣይ ነው ከዛኛው ከፔጅ 101 airplanes intended to operate above 25 feet or cannot descend cannot descend to 13,000 feet within 4 minutes shall ይልና ስለዚህ አውሮፕላኖች ከ25000 ጫማ በላይ የሚበሩ ወይም ደግሞ ኦፐሬት የሚያደርጉ ወይንም ደግሞ ኢንቴንድ ያደርጉ or cannot descend to 13,000 feet within 4 minutes በ4 ሚኒት ውስጥ 13 ፊት ዲሴንድ ማድረግ የማይችሉ ከሆነ ምንድነው የሚደረገው ማለት ነው? be provided with automatic deployable oxygen equipment ይሄ መኖር አለበት። አለበለዚያ ግን በዚህ በ13 ሚኒት ውስጥ ማን ነው በ13 ጫማውን በ4 ሚኒትስ ዲሴንድ ማድረግ ከቻሉ ይሄ አፕሊካብል አይሆንባቸውም ማለት ነው። ስለዚህ ህጉ ምንድነው የሚለው በ4 ሚኒት 13 ጫማውን ዲሴንድ ማድረግ ወይንም መውረድ የማይችሉ ከሆነ ምንድነው ማድረግ ያለባቸው? be provided with automatic deployable oxygen equipment 1
The second one, total number of oxygen dispensing units shall exceed, look, shall exceed number of passengers in cabin crew seats by at least 10%. ስለዚህ 100 ከሆኑ ጠቅላላ በ10% ምን መሆን አለበት ማለት ነው ማደግ ስላለበት 110 ኦክሲጅን ዲስፔንሲንግ ዩኒት መኖር አለበት ማለት ነው የላይኛውን ማሟሉ ከሆነ airplane intended to operate above 25,000 feet or come to descend 13,000 feet within 4 minutes ካላሟሉ ይሄኛው ማሟላት ይኖርባቸዋል ማለት ነው ለምንድን ነው የሚጠቅመው ብናገናኘው በ13 በ4 ሚኒት 13 ጫማውን መውረድ ካልቻሉ የኦክሲጅን እጥረት ያጋጥማቸዋል ማለት ነው የኦክሲጅን እጥረት ደግሞ እንዳያጋጥማቸው እንደዚህ አይነት አውሮፕላንን 25000 ድረስ አትወጣም ብሎ ከመከልከል ምትወጣ ከሆነ ይሄንን ይዘና ምትወጣው ብለን ይሄንን ማድረግ ይኖርብናል ነው የሚለው ኤርሎ ይሄንን ነው የሚያወራው ስለዚህ ህጉ ይሄንን ካላሟሉ እነዚህ ሁለቱን መተግበር አለባቸው ማለት ነው አያችሁ ስለዚህ ምን be provided with automatic deployable oxygen ይሄ አውቶማቲክ የሆነ deployable oxygen ያስፈልጋል ሁለተኛ ደግሞ የቶታል ፓሴንጀር እና የክሩውን ከ10% የሚበልጥ ወይንም by 10% ጭማሪ ያለው ሚኒመም ነው at least ነው የሚለው ጭማሪ ያለው ዲስፔንሲንግ ዩኒት ያስፈልጋል ማለት ነው ጥያቄ ካለ እንትን በሉኝ እያስቆማችሁ ኦኬ ቀጣይ instrument equipment and flight docks ላይ airplanes in icing condition እንግዲህ ባለፈው ፓርት ላይ በደንብ አይተናል ግን እነኚህ ደግሞ ቻፕተር 6 ላይ ወይንም ዋና ለናዩ የሚገባው ላይ ደግሞ ስለመጡ ነው እየደጋገምን የምናያቸው ማለት ነው so this is the rule on aircraft operation ላይ ስለ እነዚህ አይነት ነገሮች በጣም በተደጋጋሚ ነው የምታዩት ምክንያቱም ዋና ነገሮች ስለሆኑ ማለት ነው so airplane in icing condition what we should do all airplanes shall be equipped with suitable de-icing and or anti-icing device de-ice ወይም anti-ice ማነው ልዩነቱን ወይም አንድነቱን የሚነግረኝ who can tell me what is the difference between de-ice and anti-ice Nadir Yeah, teacher, I can hear you. Or is there any difference, or is that the same icing in the de-icing? I think they are similar because both of them is for preventing the. Okay, so if it is the same, where we write, icing, sometimes anti-icing, sometimes de-icing, we say. So are they the same interchangeably, or there is a difference between them? I think they are same interchangeable words. They are the Both same, but them. simply we use these names by interchangeably. You mean? Yeah, I mean like that. Okay. Anyone died? Is there any difference between anti-ice and de-ice? ልዩነት አለው አንታይ-አይሲንግ የምንለው አይስ ፎርም እንዳይደረግ መጀመሪያ ፕሪቬንት የምናደርግበት ናይስ ዲ-አይሲንግ ፎርም ካደረገ በኋላ ያንን ፎርም ያደረገውን ነገር ሪሙቭ ለማድረግ የምንጠቀምበት ዲ-አይሲንግ የምንለው ምስጋና ይድረስ ትክክል so Nadir Yes. You heard that? Yeah, I heard. Yeah. So there are difference between anti-icing and de-icing. Anti-icing means preventive measure before you got the ice. Just you are protecting or preventing ice before it forms. But de-icing is after the ice already forms on the airplane, on the window or some places, and then you can de-ice. It's removing from the aircraft. That is the difference. The first one is preventive. The second one is clear. They are clearing the ice from. Ice. Yeah, exactly. Thank you. Okay, let's continue. When operated in circumstances in which icing conditions are reported to exist or are expected to be encountered. የመጀመሪያውን ነው እየተረጎመ ያለው እንቀጥል
Okay, airplanes operated IFR. Airplanes operated IFR shall be equipped with instrument flight rate. Yes, instrument flight rate operated shall be equipped with the first one. This one is equipment, you know that. Magnetic compass. So IFR remember any aeroplan መጀመሪያ equipped ማድረግ ያለበት equipment የመጀመሪያው magnetic compass ነው accurate timepiece hours minutes and seconds calculate የሚያደርግ ወይንም በዛ የሚቆጥር third one two sensitive pressure alternators this aircraft should be equipped with this also airspeed indicator with eyes protection the next one, turn and sleep indicator. And altitude indicator. These are, should be equipped. Those who are flying with IFR, these are, equipped with this aircraft. Otherwise, you cannot commence IFR flight. Without this. Okay, let's continue. Airplanes operated IFR shall be equipped with heading indicator, means to indicate power to gyro instrument adequate, outside air temperature, rate of climb or descent indicator, any other instruments required by an authority. So, already aircraft knowledge ላይ የምታውቋቸው ናቸው እነዚህ aircraft equipments የምንላቸው ናቸው ማለት ነው። ጥሩ ቀጣዩ እንግዲህ 611 ነው 611 ስለ pressurized airplane ነው እሱን ደግሞ እንመልከት pressurized airplanes when carrying passengers weather radar pressurized airplanes when carrying passengers ምን ያስፈልጋል weather radar እዚህ ጋር አንድ recommendation አለ ስለ weather radar pressurized airplane when carrying passengers should be equipped with operative አያችሁ አንዳንድ ጊዜ ኢኖፕ ይሆናል ማለት ነው የማይሰራ እንዳይሆን ኦፕሬቲቭ የሆነ ዌዘር ራዳር ያስፈልጋል ማለት ነው ዌዘር ራዳር እንግዲህ ለምን እንደሚጠቅም ታውቃላችሁ ዌዘር ራዳር ሳይኖር ፍላይት ማድረግ በጣም አደገኛ ነገር ነው ምክንያቱም ዌዘሩን ራዳሩን ወደ እናንተ ያመጣ ኮሙኒኬት ያደረጋችሁ በምን መንገድ እንዴት እንደምትሄዱና የቱ ጋር ተንደርስቶርም አለ የቱ ጋር ሄቪ ሬን አለ የቱ ጋር ክሊር ስካይ ነው የቱ ጋር ምንድነው የሚለውን ይሄ ራዳር እናንተን ያመጣ ያሳያችኋል ማለት ነው በጣም ጥሩ ቀጣዩ ማክ ነምበር ነው ማክ ነምበር ኢንዲኬተር ማክ ነምበር airplane with speed limitation expressed in Mach number shall have a Mach number indicator ስለዚህ ስለ Mach number ማን ነው የሚነግረኝ who can tell me about Mach number አልፎ አልፎ አይተያለኝ ነው ይሄ ነው አሚር አቤት What is Mach number? Can you tell me some? Weight and balance ተምራችኋል? Weight and balance አልተማራችሁ? ታሪክ ከባድ ጥያቄ አይደለም ወይ ተምረናል ወይ አልተማርንም በሉ ወንድማገኝ አልተማራችሁ ተምረናል በሉ እሺ ኤሮዳይናሚክስም ወስዳችኋል አይደል ስለዚህ ማክ ነምበር ሚል አልተማራችሁ ስፒድ ካልኩሌት መታረጉበት ስፒድ እና የዚህ የማክ ነምበር ካልኩሌት ስታደርጉ ማክ ነምበር ግሬተር ዛን 1 ማክ ነምበር ሌስ ዛን 1 and ማክ ነምበር is equal to 1 ሚል ምክንያቱም ከአንድ በላይ ከሆነ ስፒዱ ከድምጽ ይቀድማል ማለት ነው ልክ እንደነዚህ እንደነ ጀቶቹ ማለት ነው እንደ የውጊያ አውሮፕላኖች ሌስ ዛን 1 ከሆነ ደግሞ አብዛኞቹ የትራንስፖርት አውሮፕላን ማክ ነምበር ሌስ ዛን 1 ነው አይደል የሚባሉት ስለዚህ ሌዛን 1 ነው ማለት ሜቢ 0.85 ምናምን ሊሆን ይችላል 777ዎቹ 787ዎቹ ፍጥነታቸው ወደ አንድ ይጠጋል ግን ኦልሞስት ከድምጽ ፍጥነት እኩል ለመሆን ሊሞክር ይችላል ግን አሁን አንዳንድ ጊዜ አይታችሁ ከሆነ ሚግ በጣም በከፍተኛ ፍጥነት ለውጊያ ሲሄድ
ድምጹን የምትሰሙት አውሮፕላኑ ካለፈ በኋላ ነው። ያ ማለት አውሮፕላኑ ከድምጹ ፍጥነት ቀድሟል ማለት ነው። እናንተ ድምጹን ሳትሰሙ አውሮፕላኑ አልፎ ሄዷል ማለት ነው። ሚግ ነው ለውጊያ ነው። ስለዚህ ፍጥነቱን ለዛ ይጠቀማል ማለት ነው። ስለዚህ ስፒዳችሁን ለማወቅ ስፒድ ሊሚቴሽናችሁን እስከምን ድረስ በምን ደረጃ እየሄዳችሁ እንደሆነ የምታውቁት ራሱ ስፒድ ሊሚቴሽን ኤክስፕሬስ የሚደረገው በማክ ነምበር ነው። ስለዚህ ማክ ነምበር የሚባለው ነገር ማክ ነምበር ኢንዲኬተር አውሮፕላን ላይ ይኖራል ማለት ነው። ይታያችኋል አይደል? እዚህ ላይ በምስሉ ላይ ማክ ነምበር ኢንዲኬተር እዚህ ላይ አስቀምጬላችኋለሁ እንደምታዩት። ስለዚህ this is Mach number ወይም Mach number indicator ነው የሚባለው። ይሄ ግልጽ ነው? ኦኬ airplanes running requiring ground proximity warning system GPWS all turbine engine airplanes with maximum takeoff mass is excess of 5700 kg or authorized to carry more than 9 passengers 5700 ኪሎ እና ከዛ በላይ የሆነ አውሮፕላን ከሆነ ወይም ደግሞ እንደዛ እንኳን ባይሆን 9 ሰው እና ከዛ በላይ ሊይዝ የሚችል ወይም 9 ሰው እንዲጭን የተፈቀደለት አውሮፕላን GPWS እንዲጭን ወይም GPWS የሚባለውን ኢኩዊፕመንት ወይም ኢንስትሩመንት እንዲገጥም ግዴታው ነው ማለት ነው። ያ ካልተገጠመ ግራውንድ ፕሮክሲሚቲ ዋርኒንግ ማለት ከመሬት ጋር የመጠጋታችሁን ፕሮክሲሚቲ ነው ቼክ የሚያደርገው። ኢቭን ለማረፍ እንኳን ስትመጡ እየተጠጋ ነው መሬቱን ተጠንቀቁ 200 ሜትር ቀረ 100 ሜትር ቀረ እያለ ዋርኒንግ ይሰጣችኋል ማለት ነው። ስለዚህ እንደዚህ አይነት አውሮፕላኖች ወይም ከ5700 ኪሎ ግራም እና ከዛ በላይ እንዲሁም በህግ ደግሞ ኦቶራይዝድ የሆኑ 9 ፓሴንጀር እና ከዛ በላይ እንዲይዙ ግዴታ የተጣለባቸው አውሮፕላኖች በሙሉ GPWS ኢኩዊፕ እንዲያደርጉ ህጉ ያስገድዳል ማለት ነው። ስለዚህ ይሄ ህግ ነው ማለት ነው። ሌላው ደግሞ ስለ ELT ነው የምናወራው። ኢመርጀንሲ ሎኬተር ትራንስሚተር ይባላል። እቺ እንግዲህ አውሮፕላን የሆነ ቦታ አደጋ ቢገጥመው የኢመርጀንሲ ሎኬተር ነች። ስለዚህ ከዛ ቦታ ላይ መልእክት ታስተላልፋለች ማለት ነው። የእናንተን ዌራባውት አንድ አውሮፕላን ቢወድቅ የዛን ዌራባውት የምታሳውቅ ነች። ኤርፕሌንስ ኦፕሬቲንግ ኦቨር ዋተር ዊል ኢኩዊፕድ ዊዝ 2 ELTs እንግዲህ በውሃ ላይ ከሆነ ኢኩዊፕ ማድረግ ያለበት ሁለት ነው። ሁለት ELT መያዝ አለበት ነው የሚለው ህጉ። ሁለተኛውን ኤርፕሌን ኦፕሬቲንግ ኦቨር designated land areas will be equipped with at least one እንግዲህ designated በሆነ ላንድ ላይ ከሆነ በመሬት ላይ ከሆነ ደግሞ at least አንድ ELT ወይንም emergency locator transmitter መኖር አለበት ማለት ነው። ኦኬ ሌላው ኢኩዊፕመንት airborne collision avoidance system ACAS የምንለው ነው። ACAS የምንለው ነው። ይሄ ከ2003 ጀምሮ all turbine engine airplanes with maximum takeoff weight in excess of 15000 kg or authorized to carry more than 30 passengers shall be equipped with ACAS. ACAS የሚባለው እነኚህ በዚህ ህግ መሰረት መጫን አለባቸው ይላል። ከ2003 ጀምሮ የወጣው ህግ ምንድነው የሚለው? all turbine engine airplane with takeoff weighታቸው ከ15000 ኪሎ ግራም በላይ የሆነና ከ30 መንገደኛ በላይ የሚጭን ከ30 መንገደኛ በላይ የሚጭን ማንኛውም አውሮፕላን ACAS ሊኖረው ግድ ነው ማለት ነው። ይሄ ህግ ነው። አሁን የምንማረው ኤር ሎ ስለሆነ ይሄ ህግ ነው ማለት ነው። ኦኬ እዚሁ ላይ እንግዲህ ወደ ቻፕተር 7 ኮሙኒኬሽን እና ናቪጌሽን ኢኩዊፕመንት የሚለውን እንመልከት። እስከዚህ ድረስ ጥያቄ ያለው አለ? anyone want to ask any question? Any question? ጥያቄ ያለው? ጥሩ let's continue. Communication and navigation equipment. Communication equipment የሚለውን መጀመሪያ ነው 7.1 airplane shall have radio equipment capable of first one conducting two-way communication for aerodrome control purpose. So two-way communication ያለው ሬዲዮ ያስፈልጋል ከኤሮድሮም ኮንትሮል ፐርፐዝ ነው ማለት ነው። ይሄ ኤሮድሮም ላይ ኮንትሮል ለማድረግ ወይም ከኤሮድሮም ጋር ኮሙኒኬት ለማድረግ። ሁለተኛው receiving weather information at any time in the flight. two-way communication አንዱ ደግሞ ሌላው የሚያስፈልገው ለምንድን ነው?
anytime ችግር ቢያጋጥም እነሱ ከዳታ ወይንም ከኢንተርኔት ላይ yes is there anyone okay so receiving weather information at any time in the flight ስለዚህ two-way communication ሲኖር anytime information ማግኘት ይቻላል ማለት ነው ከግራውንድ ላይ ሌላው conducting two-way communication anytime in flight with at least one aeronautical station ስለዚህ ቢያንስ ከአንድ aeronautical station ጋር anytime throughout the flight communicate ማድረግ ይቻላል ማለት ነው ስለዚህ communication equipment ወይም radio equipment ለዚህ ነው የሚጠቅመን ማለት ነው አውሮፕላኖች ሁሌም ይሄ equipment ሊኖራቸው ግድ ነው ማለት ነው this shall be able to communicate on emergency frequency እንደገና ደግሞ ለኢመርጀንሲ ኮሙኒኬት ማድረጊያ የኢመርጀንሲ ፍሪኩዌንሲ ያ ሬዲዮ ኮሙኒኬሽን ወይም ያ ሬዲዮ ኢኩዊፕመንት ኬፓብል መሆን አለበት ስለዚህ አሁን በኢን ኬዝ ኦፍ ኢትዮጵያ ወይም አዲስ አበባ ላይ የኢመርጀንሲ ፍሪኩዌንሲያችን 125.5 ሜጋሄርዝ ነው ስለዚህ ማንኛውም ኢመርጀንሲ ያጋጠመው አውሮፕላን ፍሪኩዌንሲውን 121.5 ላይ ቀይሮ ኢመርጀንሲ እንዳጋጠመው ምን ማድረግ ይችላል ዲክሌር ያደርጋል ማለት ነው ኢመርጀንሲ ያጋጥሞኛልና አባካችሁ ይላል ተርሚኖሎጂዎች አሉት ሬዲዮ ኮሙኒኬሽን ስንማር የምታዩት ይሆናል ስለዚህ በዛ ተርሚኖሎጂ መሰረት ዲክሌር ያደርጋል ኢመርጀንሲው ዲክሌር ያደርጋል ግን ፍሪኩዌንሲው 121.5 ሜጋሄርዝ ነው ማለት ነው ስለዚህ እነኚህ ነገሮች በህግ ኢኩፕ መደረግ አለባቸው ማለት ነው ስለዚህ ሬዲዮ ሳይኖር ወደ ላይ መውጣት በጣም አስቸጋሪ ነው መነጋገር መግባባት አይቻልም ማለት ነው ሌላው ደግሞ ቅድም ሬዲዮ ነበር ያየነው አሁን ደግሞ ናቪጌሽን የሚለው ነው የምናየው የናቪጌሽን ኢኩዊፕመንት ኤርፕሌን shall have navigation equipment enabling it to proceed in accordance with flight plan ምክንያቱም ናቪጌት የምናደርገው in accordance with flight plan ባረግ ነው በፕላኑ መሰረት ነው ማለት ነው ናቪጌት የምናደርገው ስለዚህ ይሄ ናቪጌሽን ኢኩዊፕመንት as per the flight plan navigate እንድናደርግ ይረዳናል ማለት ነው ቀጣዩ requirements of air traffic services የኤር ትራፊክ ሰርቪስ ሪኳየርመንት ነው ናቪጌሽን ኢኩዊፕመንት ምክንያቱም ይሄ ሳይኖር ሪኳየርመንቱን ሳናሟላ ለኤር ትራፊክ ሰርቪስ ልንቀሳቀስ አንችልም ማለት ነው ኦኬ ናቪጌሽን ኢኩዊፕመንት ያው ኢኩዊፕመንቱን እዚህ ላይ አስቀምጬላችኋለሁ እንደምታዩት ይሄንን ይመስላል የናቪጌሽን ኢኩዊፕመንት እንዴት እንደምትሄዱ ማለት ነው እሺ ቀጣይ ናቪጌሽን ኢኩዊፕመንት flights in reduced vertical separation minimum RVSM ስለ RVSM የሚነግረኝ ማን ነው የሚያውቃለ what is RVSM ያሬዶ ዛሬ ምንድነው ድምጽ ጠፍቷል አይ it's uniform አይና አላውቀውም RVSM ነው ከላይኮ እሱ ነው እኮ ነው ባጭሩ RVSM ያልነው እኮ የጻፍነው flight reduced vertical separation minimum ማለት ነው reduced vertical separation ዝም ብለህ ስታየው ምን ሚኒንግ ይሰጣል reduced vertical separation minimum ወደ ቨርቲካሊ የምንጣበትን እንትን ሬዲዩስ የሚያደርግልን ኦር ደግሞ ሊሚት የሚያደርግልን ነገር ነው separation ነው separation ታውቃላችሁ what is separation መጀመሪያ አንዱ ከአንዱ አውሮፕላን የምንለይበት ማለት ነው separation አሁን separation በብዙ መንገድ ይሰራል ይሄን ነገር በደንብ ማወቅ አለባችሁ እዩት የተማራችኋቸው ላይ ወደ ኋላ ተመልሳችሁ separation ምንድነው በታይም separate ይደረጋል ምክንያቱም የትራፊክ ኮንትሮለር ሁሉ ጊዜ separation በተለያየ መንገድ ይሰራል ምክንያቱም አንዱን ለቆ ከ3 ደቂቃ በኋላ አንዱን በመልቀቅ አከታትሎ በመልቀቅ separation ይሰራል እንግዲህ it depends on the speed of the aircraft ማለት ነው ሁለተኛ separation ላይና ታች vertically አንዱን እዚህ ጋር አንዱን እዚህ ጋር ያደረገ ወደ ላይ እንደዚህ ያረበረበ ወደ ላይ እየደራረበ እንደዛ አርጎ separate ሊያደርጋቸው ይመጣል the same is true የሚመጡትንም የሚሄዱትንም እንደዛ ያደረገ separation ሊሰራ ይችላል ስለዚህ separation ምንድነው አንዱ ኤርክራፍት ከሌላ separate የምናደርገው እንዳይገናኙ እንዳይጋጩ የምናደርግበት መንገድ is separation ስለዚህ ይሄ ደግሞ ምንድነው አሁን የምናየው ነገር መሳሪያ ነው RVSM is an instrument ነው የናቪጌሽን ኢኩዊፕመንት ነው
የናቪጌሽን ኢኩዊፕመንት ነው። ምንድነው የሚያደርገው? ይሄ አርቪኤስኤም የተገጠመላቸው አውሮፕላኖች አሁን ኢትዮጵያ ውስጥ አርቪኤስኤም ከመምጣቱ በፊት የበረራ ላይን 6 ብቻ ነው የነበሩት። ማለት ከ29000 ጫማ እስከ 41000 ጫማ ባለው ውስጥ አርቪኤስኤም በሌለ ጊዜ ሰፓሬት የምናደርገው እያንዳንዱ አውሮፕላን በ2000 ጫማ ልዩነት ብቻ ነበር። ዲፈረንሱ 2000 ነው። ለምንድነው 2000 ያደረግነው? አንዱ ድንገት ወደ ታች ዝቅ ቢል ከታችኛው ጋር ከፍ ቢል ከላይኛው ጋር ሊገናኝ የሚችልበትን እድል ለማስፋት እስከ 2000 ጫማ ድረስ ዲፈረንስ ተሰርቶ ነው። ስለዚህ ከ39000 እስከ 41000 ካልኩሌት በታረጉ በየ2000 ጫማ ዲፈረንስ 6 ኤርዌይ ብቻ ነው ያለን ማለት ነው። 6 ኤርዌይ ብቻ ነው ያለን ማለት ነው። አሁን ግን ታንክስ ቱ ዲስ አድቫንሲንግ 6ቱን ስንት አደረገው? እጥፍ አደረገው። ምክንያቱም ምን ይላል? 1000 feet applied between 20,000 feet flight level up to 41,000 flight level በዚህ ጊዜ ውስጥ ያለው 6ቱን 12 አደረገው። ምክንያቱም ይሄ ሰፓሬት የሚያደርጋቸው በየ1000 ነው። ይሄ ደግሞ መሳሪያ ስለሆነ ማንም ቁጥጥር የሚያደርገው ወይንም ወረድኩ እንዴ ዝቃልኩኝ ከታችኛው ጋር ልጋቸውን ከላይኛው ጋር ብሎ እንዳይጨነቅ ፓይለቱ። ምክንያቱም ትንሽ ሲወጣ ለምሳሌ ታች ምን ይላል? providing alert to flight crew on deviation plus or minus 300 feet 300 feet minus or 300 feet plus ዲቬት ካደረጋችሁ ወጣሃል ብሎ ይነግራችኋል ይሄ መሳሪያ። ስለዚህ ኤር ትራፊክ ኮንትሮለሮቹ those who have RVSM ያላቸውን አውሮፕላኖች በየ1000 ጫማው ሰፓሬት ማድረግ አይከብዳቸውም። ምክንያቱም በየ1000 ጫማ ብታረጉ አትፈሩ፣ ዝቅ ብሎ ወርዶ ከታችኛው ጋር ይጋጫል ብላችሁ because of this instrument ማለት ነው። ስለዚህ ይሄ ኢኩዊፕመንት RVSM ይባላል ማለት ነው። RVSM ሰፓሬሽን ሚኒመም ሌስ አድርጎ ብዙ ኤርዌዮችን የፈቀደልንና በ6 መልቀቅ ሲገባቸው ቆይ 6 ሂዱ በማለት ፋንታ 12 በአንድ ጊዜ በ12 መስመር እንዲወጡ ማድረግ በአንድ አቅጣጫ ነው ማለት። ለምሳሌ ወደ ሳውዝ ከሆነ ወደ ሳውዝ 12 በአንድ ጊዜ እንዲወጡ ማድረግ ተችሏል ማለት ነው። so that this is RVSM ይሄንን ጥቅም ይሰጠናል ማለት ነው። እና በዚህ በ29000 ጫማ ከፍታ እስከ 41000 ጫማ ውስጥ መግባት ያለባቸው ወይም ይሄ ካፓሲቲ ያላቸው አውሮፕላኖች በሙሉ ኢኩዊፕድ ማድረግ አለባቸው። በምንም አይነት አሁን ኢትዮጵያ ኤርስፔስ ላይ በኢትዮጵያ ኮንቴክስት RVSM ኢኩዊፕድ ያለውን አውሮፕላኖች እዚህ መስመር ውስጥ ከ29000 እስከ 41000 በጣም አይገቡ። ስለዚህ እንደዚህ አይነት ነገር ከሌላችሁ ምንም የሚሆነው ማለት ነው 28000 27000 ጫማ ነው ማለት ነው የምትበሩት RVSM ከሌላችሁ። ይሄ ደግሞ ለኦፕሬተሩ ምን ጉዳት ያመጣል? who can tell me this? ከ29 እስከ 41000 ጫማ ገብታችሁ ማትበሩ ከሆነ እና ዝቅ ብላችሁ የምትበሩ ከሆነ RVSM ስለሌላችሁ ወይም ስላላስገጠማችሁ 28 ነው የምትበሩት፣ 25000 ጫማ ነው፣ አይ 21000 ነው 22000 ነው ከተባላችሁ ስለዚህ ምንድነው ዲስአድቫንቴጁ? what is the disadvantage? less than 29,000 feet flight level or ሮዚና አትሞክሪ? እንጃ እርግጠኛ ነኝ። ምክንያቱም እዚህ ውስጥ ገብቶ መብረር አድቫንቴጅ አለው። ስለዚህ ከዚህ ውጪ ካረጓችሁ ደግሞ ዲስአድቫንቴጅ አለው። ያሬዶ I think teacher you said when the aircraft is flying less than 29,000 feet, yeah? 2,000 yes. feet. What is the disadvantage for the company, those who are flying under 29,000 flight level? I think the aircraft will consume more fuel. Thank you. Exactly. And also... So, yeah, the aircraft consume more fuel whenever you fly less. Whenever you fly more and more to the sky, you save more fuel. That's why you use airflow. Yeah, when you fly higher altitude, you will consume more air fuel, so you are making less consumption of fuel with a lot of air. So you are benefiting from the air rather than your fuel. Exactly. So whose job this one? This is the dispatcher job. Which airway is available or very nice for the sake of the company profit? So dispatchers, those who are doing on profit company,
you should carefully calculate such kind of things. Otherwise, the company will not profitable and then the company may be shut down. So you should calculate, in which flight level or in which area of flying can, save more fuel. That's why, the dispatchers, choose the airways in which airway we fly, to get more, consumption or less fuel consumption. So you should calculate and you should understand these differences. Thank you, Nadir. Okay, so authorized by the state, RVSM እንደገና ደግሞ አውቶራይዝ መደረግ አለባቸው። ዝም ብሎ RVSM መሳሪያ ተገጥሞ አይበረርም። ሲቪል አቪዬሽኑ አይቶ ስቴት ብለን ስንል ሁሌም እንደበላችሁ ስቴቱ ስልጣኑን የሰጠው ለሲቪል አቪዬሽን ስለሆነ whenever I talk about the state that means civil aviation, any country civil aviation. ሁሉም ሀገሮች የተሰጣቸውን ስራ ሁሉ በአቪዬሽን ረገድ ለሲቪል አቪዬሽኖቻቸው ስለሚሰጡ ማለት ነው። ሶ ዛት ኦቶራይዝድ መደረግ አለበት ማለት ነው። RVSM approved መባል አለበት የአውሮፕላን approved መሆኑ በሲቪል አቪዬሽን ነው የሚረጋገጠው። ስለዚህ እነሱ የተወሰነ ክራይቴሪያ ያላቸው ያንን ካሟላ RVSM approved ሆኖ የአውሮፕላን ከ29 እስከ 40 ባለው ውስጥ መብረር ይችላል ማለት ነው። ስለዚህ ይሄ ዋን ኦፍ የናቪጌሽን ኢኩዊፕመንት ነው ማለት ነው። ስለዚህ የኤርሎ ህግ ምን ይላል ማለት ነው? ማንኛውም RVSM የሌለው አውሮፕላን ከ29 እስከ 40 ጫማ መግባት አይችልም። this is a law. ይሄንን this is a law. You cannot enter between 29,000 feet or flight level between 41,000 flight level. You cannot enter without RVSM. Not only RVSM, approved by the authority. ማለት ነው። እንቀጥል። ኦኬ ቀጣዩም ስለ RVSM ነው። Navigation. Prior to granting RVSM approval, the state shall make sure vertical navigation performance meets requirement in Appendix 4. ስለዚህ ህጉ Appendix 4 ላይ ተጽፏል። Appendix 4 ላይ በሚለው ህግ መሰረት ነው የምትገቡት። Operator has appropriate maintenance program to check system reliability. ለዚህ ደግሞ እንደገና ለመግባት የሜንቴናንስ ዲፓርትመንታችሁ የሜንቴናንስ ፕሮግራም የRVSM ሜንቴናንስ ፕሮግራም መኖር አለበት። ሪላያብል የሆነ ሲስተሙን ቼክ የሚያደርግ ሜንቴናንስ ፕሮግራም ሊኖር ይገባል። this is the requirement Appendix 4 ላይ እነዚህ ናቸው። Operator train flight crew for operation in RVSM airspace. እንደገና ደግሞ pilots and dispatchers must be trained in RVSM. በዚህ ላይ ያለው ስለዚህ እዚህ ላይ ስላለው በረራ ኦፕሬተሮቹ ማሰልጠን አለባቸው። ፓይለቶቻቸውን የሚመለከታቸው የሜንቴናንስ ስታፍ ኤንድ ዲስፓቸር በተለይ ሶስቱ ይመለከታቸዋል። ፓይለቶች ይመለከታቸዋል፣ ዲስፓቸርስ ይመለከታቸዋል፣ ሜንቴናንስ ስታፎች ስለ RVSM ማወቅ አለባቸው። ስለዚህ ይሄንን ትሬኒንግ ሊሰጣቸው ይገባል ነው የሚለው። ወደ ቻፕተር 8 እየሄድን ነው። ቻፕተር 8 እንግዲህ አሁን ሜንቴናንስ ልንጀምር ነው ማለት ነው። የሜንቴናንስ ህጎቹን ነው እንግዲህ የምናየው። ሰማው ስለ ሜንቴናንስ አይደለም የምናወራው፣ ግን የሜንቴናንስ ወይንም ሜንቴናንስ ዶክመንቶችን ለማየት እንሞክራለን፣ የተወሰኑትን ማለት ነው። ጥሩ። ኤርፕሌን ሜንቴናንስ ኦፕሬተርስ ሜንቴናንስ ሪስፖንሲቢሊቲስ ይልና ኦፕሬተርስ ኢን አኮርዳንስ ዊዝ ስቴት ኦፍ ሬጅስትሪ። ስቴት ኦፍ ሬጅስትሪ ማለት የተመዘገበበት ማለት ሬጅስተር ያደረገበት ማለት ነው። ስቴት ኦፍ ሬጅስትሪ ኤርፕሌን ሜንቴንድ in airworthy condition, airworthy መሆን አለበት ወይንም airworthy condition መሆን አለበት። ሁለተኛው ቡሌት ምንድነው የሚለው? operations and emergency equipment necessary to flight in serviceable. ስለዚህ operation and emergency equipmentዎች በሙሉ ሰርቪሰብል መሆን አለባቸው። እነኚህ መሳሪያዎች ኢኩዊፕመንቶች የኦፕሬሽን እና የኤመርጀንሲ ኢኩዊፕመንቶች እጅግ አስፈላጊ ነው ሰርቪሰብል ሆኖ መገኘታቸው። ይሄ ደግሞ የሜንቴናንስ ኃላፊነት ነው። ስለዚህ የሜንቴናንስ ዲፓርትመንት እነኚህ ሰርቪሰብል መሆኑን ማረጋገጥ አለባቸው። this is a law ሲነሳ ገና ሌላ certificate of airworthiness remains valid። ለምሳሌ C of A ማለት airworthiness certificate ነው አይደል? C of A ለምሳሌ ለአንድ አመት ነው የሚሰጠው። ስለዚህ ከረንት መሆኑ ኤክስፓየር ያላደረገ መሆኑ ማረጋገጥ አለበት የሜንቴናንስ ዲፓርትመንት። airworthy condition መሆን ማለት remains valid ማለት ነው በሌላ አባባል። ስለዚህ remains valid መሆኑን ማረጋገጥ መቻል ይኖርበታል ማለት ነው። ይሄ
የሜንቴናንሶች እንትን ነው ማለት ነው። ሌላው ዶክመንታቸው ምንድነው? ኤርፕሌን ሜንቴናንስ ፕሮግራም የሚባል ዶክመንት አላቸው። ፕሮግራሞቹ በጠቅላላ ይሰራሉ። መቼ ያ ምን ይሰራል፣ መቼ እንዴት ይሰራል የሚል የሜንቴናንስ ፕሮግራም ኢዝ ህግ ነው፣ ሎ ነው ማለት ነው ይሄ ሜንቴናንስ ፕሮግራም። ስለዚህ ኦፐሬተር ሻል ፕሮቫይድ ፎር ዩዝ ኤንድ ጋይዳንስ ኤ ሜንቴናንስ ፕሮግራም approved by a state of registry። ስለዚህ ሜንቴናንስ ፕሮግራም ያዘጋጃል ሜንቴናንስ ዲፓርትመንት። ከዛ እሱን ደግሞ በስቴት ኦፍ ሬጂስትሪ አፕሩቭ ማስደረግ አለበት። አፕሩቭ ያልተደረገ ሜንቴናንስ ፕሮግራም ተቀባይነት አይኖረውም። even if something happen on the aircraft even insurance እንኳን ሊከፍል አይችልም ማለት ነው፣ አፕሩቭድ የሆነ ሜንቴናንስ ፕሮግራም ከሌለን ማለት ነው። ሌላው ደግሞ ሜንቴናንስ ሪኮርዶች ናቸው። records to be kept total time in service and all life limited components። total time in service ለስንት ዓመት ነው የሚያገለግለው? and all life limited components በላይፋቸው ሊሚትድ ይሆኑ ወይም ደግሞ ከዚህ እስከዚህ ጊዜ ነው የሚያገለግሉት የሚባሉ ኮምፖነንቶች ለብቻ ሪከርድ መደረግ አለባቸው። status of compliance with mandatory continuum erroneous information። compliance ደግሞ status compliance ይሰራል ማለት ነው። ኮምፖነንቶቹን ከጊዜያቸው ጋር እሱ እየተሰራ ኤሮዚነስ ኢንፎርሜሽን ዴሊቨር መደረግ አለበት ማለት ነው። እሱም ተዘጋጅቶ መቀመጥ አለበት ማለት ነው። ማች መደረግ አለበት ማንዳቶሪ ሆኖ ማለት ነው። ሌላ ዲቴል ኦፍ ሞዲፊኬሽን ኤንድ ሪፔርስ ሞዲፋይ ከተሰራ ሪፔር ከተሰራ ያ የዛ ዲቴል ሪኮርዱ የግድ መቀመጥ አለበት። የትኛው ኮምፖነንት ነው የተሰራው፣ ዲቴሉ ምን ይመስላል፣ የትኛው ሞዲፊኬሽን ተሰራ፣ የትኛው ሪፔር ተሰራና ዲቴሎቹ የት አሉ የሚለው it should be kept the record ማለት ነው። ሌላው time in service since last overall of airplane time in service ባለፈው መቼ ነበር የተሰራው ኦቨርኦል አውሮፕላኑ እሱ ታይም ተመዝግቦ ከዛ በኋላ ደግሞ በሚቀጥለው ደግሞ መቼ ነው የሚለው ሪከርድ መያዝ አለበት ማለት ነው። ድምጽ ጥያቄ አለ? ጥያቄ አለው አለ? ማጋ ነው ድምጽ የምሰማው? አሚር ጋር ይመስለኛል። አሚር እባክህ። አሚር ወይ ዳዊት? አሚርና ዳዊት አሚርና ዳዊት እነሱ ነው ኦፈር ሚዩት አድርጉ። የኔ ሚዩት ነው ድምጽ የሱ ነው። አሚር ሚዩት አድርገው ድምጽ እየመጣብን ነው። ታንክ ዩ። ሌላ ካወራችሁ ትምህርቱ ደብሯችኋል ማለት ነው። ላቆመው? ኧረ አልደበረንም። ያው አጋጣሚ ነው። እሺ አጋጣሚ ከሆነ ጥሩ። እሺ ስለዚህ ታይም ኢን ሰርቪስ ሲንስ ላስት ኦቨርኦል ኦፍ ኤርፕሌን ይሄ መመዝገብ አለበት፣ ሪኮርድ መደረግ አለበት። ምክንያቱም ቀጣዩ ኦቨርኦል መቼ እንደሆነ ለማወቅ በሜንቴናንስ ፕሮግራም ላይ እነኚህ ነገሮች የግድ መታወቅ አለባቸው ማለት ነው። ሌላው ሪኮርድ መደረግ ያለበት ወይም ሪኮርዱ መያዝ ያለበት ቶታል ታይም ኢን ሰርቪስ ኤንድ ይሄን ሰርተን ይሄን አይተናል። ቀጣዩ ሜንቴናንስ records to be kept current status of airplanes compliance with maintenance program የአውሮፕላኑ ስታተስ እና የኮምፕላያንስ መሆን አለበት ከሜንቴናንስ ፕሮግራም ጋር። የአውሮፕላኑ ከረንት ስታተስ እና የሜንቴናንስ ፕሮግራሙ ማች ማድረግ አለበት። detailed records to show all requirements of signing maintenance release is met. detailed record to show all requirements of signing መፈረም አለባት ማለት ነው ከሜንቴናንስ ሪሊዙ ጋር። ምክንያቱም ተሰርቷል ተብሎ ሪሊዙ ሲለቀቅ ከዛ ከዲቴል ከሆነው ሪኮርድ ጋር ማች ማድረግ አለበት ማለት ነው። ስለዚህ የተፈረመ ሪሊዝ እና ሪኮርዱ ማች ማድረግ አለበት ማለት ነው። በትክክል መሰራት አለበት። records are kept minimum 90 days after unit permanently withdrawn from the service. permanently withdraw የተደረገ ሰርቪስ ወይም የተሰራ ሰርቪስ የዛ የተሰራበት ሪኮርድ
ለ90 ቀን ኪፕ መደረግ አለበት በዛ 90 ቀን ውስጥ ድንገት መጥተው ፐርማነንትሊ ይሄንን ዊዝድሮ ያደረጋችሁበትን ዶክመንት አምጡ ቢሏችሁ በ3 ወር ውስጥ ማንንም የመጠየቅ መብት አለው ማለት ነው ስለዚህ አውቶሪቲው ከመጣ ይሄንን ዶክመንት ማሳየት አለባችሁ 90 ቀን ካለፈው ምናልባት ማንም ላይ ጠይቃችሁ ይችላል ግን ሚኒመም 90 days የግድ ሴቭ መደረግ ወይንም ሪኮርዱ ኪፕ መደረግ አለበት ሌላው ሜንቴናንስ ሪሊዝ ሪኮርድ ሚኒመም 1 year አያችሁ ሜንቴናንስ ሪሊዝ ሪኮርድ ሚኒመም 1 year after signing release የተፈረመ ሪሊዝ ነው የአውሮፕላን መብረር ይችላል ብሎ የተፈረመ ወረቀት በሙሉ በትንሹ ለ1 አመት ሪኮርድ መደረግ አለበት ወይም መቀመጥ አለበት ማለት ነው እሺ maintenance release ነው አሁን shall be completed and signed to certify work performed is completed with approved procedure ይሄንን ነው እንግዲህ ለ1 አመት አስቀምጣላችሁ ያለው ስለዚህ ይሄ ማለት maintenance release ማለት ምንድነው ማለት ነው የተፈረመና የተፈረመው ደግሞ ይሄንን ሰርቻለሁ ይሄ ተሰርቶ አውሮፕላኑ እንዲበር ሪሊዝ ተደርጓል የሚል ወረቀት ነው ማለት ነው ስለዚህ approved procedures ስለዚህ ፕሮሲጀሩ እንግዲህ ምንድነው maintenance release ምን ይይዛል ያ ለ1 አመት የምታስቀምጡት ዶክመንት ሜንቴናንስ carried out ዲቴል የሆነ ሜንቴናንስ የተደረገው የተሰራበት ዴት ኮምፕሊትድ ስራውን ሰርታችሁ የጨረሳችሁበት if applicable identify of maintenance organization ለምሳሌ ሌላ ካምፓኒ ከሆነ የሰራው ድርጅት ሌላው identify of person signing release ማን ነው ይሄን ስራ የሰራው ስለዚህ ነምበሩን የሰውየውን የላይሰንስ ነምበሩንና ስሙን ከነፊርማው አንድ ላይ ይሄንን ለ1 አመት ሪኮርዱ መቀመጥ አለበት ማለት ነው ለ1 year ሪኮርዱ መቀመጥ አለበት ማለት ነው ኦኬ አሁን ወደ ፍላይት ክሩ ልንሄድ ነው ፍላይት ክሩ ከዚህ በፊት ጥያቄ ካለ ጥያቄ አንዳንድ ጥያቄዎች ይኖራሉ ብዬ እየጠበቅኩ ነበር ግን ጥያቄ የለም ዘና ያረጋችሁ ይንኮ ነው አሚር chapter 9 flight airplane flight crew airplane flight crew ስለዚህ እንቀጥላለን የምትሉት ጥያቄ የለም ምን ወያይበት በትምህርት ከፍ ብሎ መብረር ይቻላል ናሽናል አቪዬሽን ኮሌጅ የናሽናል ኤርዌይስ እህት ኩባንያ ከከፍተኛ ትምህርት አግባብነትና ጥራት ኤጀንሲ ሙሉ ዕውቅናን ባገኘንባቸው በማስተርስ ዲግሪ MBA በስትራቴጂክ ማኔጅመንት MBA በባንኪንግ እና ፋይናንስ MBA በቢዝነስ ሊደርሺፕ MBA በሪስክና ኢንሹራንስ MSc በኢንተርናሽናል ትሬድ እና ኢኮኖሚክስ ዘርፎች በእውቀት ለመቅረጽ የበቁ ፕሮፌሰሮቻችን አረንጓዴ መብራታቸውን አብርተዋል በነገራችን ላይ በኬንያ ሀገር ከሚገኙ ስመጥር ዩኒቨርሲቲዎች በሚመጡ ፕሮፌሰሮች የትኩረት መስክ ትምህርቶቹ መሰጠታቸው ልዩ ያደርገናል በምርጥ የትምህርት ስርዓት የተገነባው ናሽናል አቪዬሽን ኮሌጅ በመጀመሪያ ዲግሪ በአቪዬሽን ማኔጅመንት በሆቴል ማኔጅመንት በአካውንቲንግ እና ፋይናንስ በማርኬቲንግ ማኔጅመንት አስተማማኝ ትምህርት ይገቢውና ራስዎንና ሀገሮን ይለውጡ አድራሻ 22 አደባባይ ወደ ሾላ በሚወስደው መንገድ ላይ ናሽናል አቪዬሽን ኮሌጅ የናሽናል ኤርዌይስ እህት ኩባንያ ህልሞን እውን ያደርጋል የፍላይት ክሩ ሜምበር ኢመርጀንሲ ዲዩቲ ምንድነው በህግ የተቀመጠው ፍላይት ክሩ ሜምበር ኢመርጀንሲ ዲዩቲስ ባይ ዘ ዌይ እኔ ማስተብራችሁ እንግዲህ እንደነገርኳችሁ ኤርሎ ስለሆነ ዋና ህጎች ነው መነግራችሁ ከዛ በተረፈ ግን በጣም ዝርዝር ነገሮቹ ግን በየዲፓርትመንቶቹ የየራሳቸው ዝርዝር ነገር አትሊስት ግን ኤርሎ በሚኒመም ይሄን ነገር መሟላት አለበት ብሎ የሚለው ነው እኔ እዚህ ጋር መጥቼ የምነግራችሁ ማለት ነው ስለዚህ እሱን እንድታውቁ ይሄ ብቻ እንዳይመስላችሁ ማለት ነው ይሄ እንደው መሆን አለበት የሚባለው ነው እነሱ ግን ከዛ የበለጠ የሴፍቲ ማተርስ የሴፍቲ ኢሹስ በጣም ብዙ ስላሉ በዲቴል ነው እያንዳንዱ ካምፓኒ የራሱ የሆነ ነገር ያለው አትሊስት ግን ባለፈው እንዳልናችሁ ሪኮመንድድ ፕራክቲስ እና ምንድነው ስታንዳርድ አሁን ይሄ ስታንዳርድ ነው ምናግራችሁ ከዚህ ግን የተሻለና ከዚህ ከስታንዳርዱ የበለጡ ሴፍቲ እና የዚህ ምንድነው ሴፍቲ እና ሴኩሪቲ በጣም ሊጠብቁ የሚችሉ የተሻሉ ህጎች ብዙዎቹ ካምፓኒዎች አሏቸው
አትሊስት ግን ኤርሎ ወይንም ግን የሲቪል አቪዬሽኖቹ ህግ ግን አትሊስት እነዚህ መሟላት አለባቸው ማለት ነው። ስለዚህ ዝርዝር ነገሮች በእያንዳንዱ ነገር ይኖራል። ኦኬ ፍላይት ክሩ ሜምበር ኢመርጀንሲ ዲዩቲስ annual training of emergency procedure will be required by the operator. Annual training of emergency procedure will be required by the operator, including use of all emergency and life-saving equipment, drills in emergency evacuation of airplane. ስለዚህ በየዓመቱ እነዚህ ነገሮች ይሰራሉ ማለት ነው። use of all emergencies and life-saving equipment ይመጡና አሁን ተመልከቱ እዚህ ጋር ካቢን ክሮቹ እንዴት ልምምድ እንደሚያደርጉ የዴልታ ኤርላይን ካቢን ክሮች ናቸው እና እነሱ በየዓመቱ እንደዚህ አይነት ኢመርጀንሲ ኤክሰርሳይዝ ይሰራሉ። ላይፍ ሴቪንጉን ከአውሮፕላን ላይ አያችሁ ዴልታ ሚል ከኋላ እሱን አንድ እንደ አውሮፕላን ሳምፕል ወስዶ ወደ ውሃ ላይ እንዴት አድርገው ጀልባውን እንደሚወረውሩ እንዴት አድርገው ዘለው እነሱ ራሳቸውን እንደ መንገደኛ አድርገው ላይፍ ሴቪንግ ጃኬት ለብሰው ምናምን ዘለው እንዴት ውሃው ላይ ይወጣሉ። እንደዚህ አይነት ልምምዶችን ምን ያደርጋሉ ማለት ነው በየዓመቱ ይሄንን ይሰራሉ። ስለዚህ አኑዋል ትሬኒንግ ሁሉ ጊዜ ለኢመርጀንሲ ትሬኒንግ ይኖራል ማለት ነው። ሁለተኛው ግን ድሪል ኢን ኢመርጀንሲ ኢቫኩዌሽን ኦፍ ኤርፕሌን አሁን ሞስትሊ እዚህ ብትመጡ አዲስ አበባ ኤርፖርት ላይ በየሁለት ዓመቱ የሚሰራ ነው። ድሪል ሰምታችሁ ሊሆን ይችላል። አንዳንድ ጊዜ ከፍተኛ የአምቡላንስ ጥሪና ጩኸት ወደ ኤርፖርት ሲሄድ አይታችሁ ታውቃላችሁ። ያ ድሪል ነው፣ ትሬኒንግ ይሰራል ሁሉ ጊዜ። what if something happened in the airport አምቡላንስ እንዴት ይገባል፣ እንዴት ይወጣል፣ ከሄሊኮፕተር ያለው ሰው እንዴት ገብቶ የታመመን ሰው ፒክ ያደርጋል፣ የኤርፎርስ ሄሊኮፕተር እንዴት ይገባል፣ የግል ኦፕሬተሮች አውሮፕላንና ሄሊኮፕተር እንዴት እንጠቀማለን፣ ሆስፒታሎች እንዴት ዝግጁ ይሆናሉ የሚል ይሄ ነገር ጠቅላላ ይሄ ልምምድ የኢመርጀንሲ ድሪል ይባላል። ስለዚህ እዛም ይሄ በጣም በትልቁ ነው። ካምፓኒዎች ግን ራሳቸው ከአውሮፕላናቸው ውስጥ አውሮፕላኑ ለምሳሌ ጀስት ተቃጠለ ወይም እሳት ነደደ ብለን ድሪል እንሰራለን ማለት ነው። ኢቫኩዌት እናደርጋለን። ኢቫኩዌት ፓሰንጀርስ ኢቫኩዌት እያደረግን ከኤርፕሌን ውስጥ በፍጥነት አውጥቶ ሰዎቹ እንዴት አድርገን ቶሎ ብለን ሴቭ እንደምናደርጋቸው ህይወታቸውን እንዴት እንደምናተርፍ የሚሰሩ ትሬኒንጎች ናቸው ማለት ነው። ስለዚህ እነዚህ የፍላይት ክሩ ሜምበር ኢመርጀንሲ ዲዩቲዎች ናቸው። እነዚህ ትሬኒንጎች በየዓመቱ የሚሰሩ ይሆናሉ ማለት ነው። ኦኬ ሌላው ፍላይት ክሩ ሜምበር ትሬኒንግ ፕሮግራም አለ። ኦፕሬተር ስታብሊሽድ ስቴት አፕሩቭድ የሆነ ምን ያስፈልጋል? ኢንክሉድ ግራውንድ ኤንድ ኦር ፍላይት ትሬኒንግ ፋሲሊቲ። ግራውንድ እና ፍላይት ፋሲሊቲ ያስፈልጋል። ከሌለም መከራየትና ካላቸው ሰው ጋር መዘጋጀት ያስፈልጋል። ሌላ ፕሮፐርሊ ኳሊፋይድ ኢንስትራክተርስ ዲተርማይንድ ባይ ዘ ስቴት። ስለዚህ ትሬኒንጉ በሚሰጥ ጊዜ በደንብ ኳሊፋይድ የሆኑ ኢንስትራክተሮች በስቴቱ ዲተርሚን የተደረጉ ሰዎች ያስፈልጋሉ። ሌላው ግራውንድ ፍላይት ትሬኒንግ ኢን አፕሮፕሪየት ታይፕስ ኦፍ ኤርክራፍት። ስለዚህ ይሄ ትሬኒንግ ሲሰራ ደግሞ አፕሮፕሪየት በሆነው ታይፕ ኦፍ ኤርክራፍት። ስለዚህ ኢንዲፔንደንስ ኦፍ ሁሉም የተለያየ አውሮፕላን አለ። ስለዚህ አፕሮፕሪየት በሆነው በዛ ጊዜ ውስጥ ትሬኒንጉ ሊሰራለት ይገባል ብለን ባልነው አፕሮፕሪየት ኤርክራፍት ልምምዱን እንሰራለን ማለት ነው። እሺ ሌላ የፍላይት ክሩ ትሬኒንግ ፕሮግራም እንግዲህ ምንድነው? ፍላይት ክሩ ሜምበር ትሬኒንግ ፕሮግራም ላይ ኢንክሉድ ፍላይት ክሩ ኮኦርዲኔሽን ኢን ኦል ታይፕስ ኦፍ ኢመርጀንሲ ኤንድ አብኖርማል ሲቹዌሽን ኦል ታይፕስ ኦፍ ይሄም ልምምዱ ይሰራል ማለት ነው። ትሬኒንግ ፕሮግራም አላቸው። ኢመርጀንሲ ኤንድ አብኖርማል ሲቹዌሽን አንዳንድ ጊዜ አብኖርማል ሲቹዌሽን ኖርማል ኤንድ አብኖርማል ሲቹዌሽን የምንለው አለ። ኖርማል ፍላይት አንዳንድ ጊዜ ችግር ሲያጋጥመን አብኖርማሊቲ ይመጣል። በወይዘሩ ምክንያት በሄቪ ሬን በተንደር ስቶርም ኦር በላይት በሆነ ምክንያት አብኖርማል ፍላይት ሊጀመር ይችላል። ባይዘው አብኖርማል እና ኢመርጀንሲ የተለያዩ ናቸው። ኢመርጀንሲ ያው ችግሩ ሲገጥመን ነው። አብኖርማል ግን ከኖርማል ኮርስ ኦፍ ፍላይት የሚያናጥበን ወይንም ከዛ ሲቹዌሽን እያወጣ እያስቸገረን በወይዘር ወይንም አቮይድ እያደረግን አፕ ወይ ሌፍት ኤንድ ራይት አቮይድ እያደረግን የምንሄደው ነገር አብኖርማሊቲ ነው። አብኖርማል ይሆንብናል አንዳንድ ጊዜ። ስለዚህ እነዚህ ሁሉ ልምምድ ይሰራላቸዋል። በዚህ በትሬኒንግ ፕሮግራም ውስጥ ይገባል ማለት ነው። እንዲህ ቢሆን እንዲህ ነው የምናደርገው፣ እንደዚህ አይነት ነገር ካጋጠመ እንደዚህ ነው የምንሰራው የሚል ክሊር የሆነ የትሬኒንግ ፕሮግራም ማለት ነው። ሌላው ፕሮሲጀርስ ኮዝድ ባይ ፓወር ፕላንት ኤርፍሬም ሲስተም ማኑፋክቸርስ ፋየር ኦር አዘር አብኖርማሊቲስ እነኚህም ራሳቸው ፕሮሲጀር ይወጣላቸዋል ማለት ነው። ምክንያቱም ኮዞቹ ምንድነው? የፓወር ፕላንት ሊሆን ይችላል፣ የኤርፍሬም ሊሆን ይችላል። ፓወር ፕላንት ኢንጂን ነው አይደለ? ኤርፍሬም ደግሞ ሲስተሞቹ ኤርፍሬሞቹ ናቸው። ሌላው ማልፋክሽን ሊያደርግ ይችላል፣ ፕሮፐርሊ ላይሰራ ይችላል፣ ፋየር ሊሆን ይችላል። ኦር አዘር አብኖርማሊቲ ምን ይደረጋል ማለት ነው? በዛ በፕሮሲጀሩ ላይ ይሰራል ወይም ይደረጋል ማለት ነው። ይሄ ሁልጊዜ የምንሰራው ነገር ይሆናል ማለት ነው።
አይ ሚን ሁል ጊዜ ስላችሁ በአመት አንዴ ትሬኒንጎቹ መሰራት አለባቸው አትሊስት ኦኬ ኤርፕሌን ፍላይት ክሩ ሜምበር ትሬኒንግ ፕሮግራም ላይ አሁን ኢንክሉዲንግ training in knowledge and skill related. What is the difference between knowledge and skill? እውቀትና ብቃት ማለት እውቀትና ብቃት እስቲ ትንሽ አብራራው ጥሩ ነው knowledge ማለት እውቀት ነው skill ማለት ደግሞ ፊዚካሊ የምንሰራው ነገር ማለት ነው የሱ ብቃት the ability to do ማለት ነው skill አይደል ኦኬ በጣም ጥሩ related and IFR procedure for area of operation ትሬኒንጉ ስለዚህ የእውቀትና የብቃት ነው ማለት ነው ጥሩ ነው ያረከው የእውቀት እና የብቃት ልምምድ ይደረጋል ማለት ነው related and IFR procedures for area of operation ስለዚህ ያ IFR እንግዲህ እንደ አውሮፕላኑ አይነት ብለናል ቀደም ስለዚህ IFR aircraft procedure of area of operation ከእውቀትና ከብቃት ጋር አገናኝተን ትሬኒንግ እንሰራለን ሌላው human performance including threat and error management ስጋትና ስተት አይደል threat and error management ይሰራል ሌላው transport of dangerous goods እነኚህም በዛ በትሬኒንግ ፕሮግራም ውስጥ ይካተታሉ ማለት ነው dangerous goods እንግዲህ ምን ከምን ጋር ሲገናኝ ምን ይፈጥራል ምን ብቻውን ቢሆን ምን ችግር ይፈጥራል ይሄንን እንጭነዋለን ወይ አንጭነውም ወይ የሚለው ነገር እሱ ምን ይደረጋል ማለት ነው ትሬኒንግ ይሰራል ማለት ነው የdangerous goods ትራንስፖርት የማድረግ ማለት ነው እሺ ሌላው flight crew training program flight crew members understand responsibilityቸውን በሚገባ understand ማድረግ አለባቸው they can communicate to other crew members communicate ማድረግ አለባቸው ስለምን abnormal and emergency situationዎችን እነኚህን በደንብ ኮሙኒኬት መደራረግ ያስፈልጋል ማለት ነው በትሬኒንግ ፕሮግራም ውስጥ እነዚህ የግድ የተካተቱ መሆን አለባቸው clearly flight crew understand ማድረግ አለበት responsibility ምንድነው የኔ responsibility ለምሳሌ እናንተ flight crew ባትሆኑ ground crew ናችሁ አይደል እንደ let's say for example dispatcher should know or should understand your responsibility እስከምን ድረስ ነው ከየት ጀምሮ የቱ ጋር ያበቃል የኔ responsibility የሚለው በደንብ ማወቅ አለባችሁ ትሬኒንግ ፕሮግራም ውስጥ መኖር አለበት አሁን እኛ የምንማረው ኤርሎ ሆነና ኤርሎ ስለ flight crew ያወራን ስለሆነ ነው the same is true or the same thing you know happen on you also ስለዚህ understand ማድረግ አለባችሁ responsibility ያችሁ can communicate to other crew members ይላል የነሱ እናንተም ከግራውንድ ኦፕሬሽን ጋር ከሎድ ማስተሮች ጋር ከሎዲንግ ከሚሰሩት ጋር ከድራይቨሮቹ ጋር ከሎድ ማስተሮች ጋር በሙሉ ኖርማል እና አብኖርማል የሆኑ ነገሮችን ለይታችሁ ዲስከስ ማድረግ አለባችሁ ግን የፍላይት ክሩ እና እናንተ ኖርማል እና አብኖርማል በጣም ይለያያል የእናንተ ምናልባት አብኖርማሊቲ ፍጥነት ሊሆን ይችላል ችኮላ ሊሆን ይችላል አንዳንድ ስለዚህ በደንብ በጥንቃቄ እነዚህ ነገሮች ሊታዩ ይገባቸዋል የነሱ ግን በትሬኒንግ ፕሮግራሙ ላይ የተካተተ ነው ማለት ነው ስለዚህ ይሄንን እናንተ እንድታውቁት ያስፈልጋል ለማወቅ ነው እናንተ ምንድነው የነሱ ሪስፖንሲቢሊቲ ብላችሁ ሳይሆን ግን ይሄ ግዴታ እንዳለባቸው ግን ልታውቁ ይገባል ማለት ነው ጥሩ flight crew member training program flight crews will be given a training on a recurrent basis እንደገና ደግሞ እንዳይረሳ ምን መወሰድ አለበት በትሬኒንግ ፕሮግራም ውስጥ መካተት ያለበት recurrent training ማንም ይነግረኝ recurrent ማለት ምን ማለት ነው recurrent Rosina አቤት what is recurrent recurrent ተደጋጋሚ ሲትንሽ አብራራው ያሬዶ ተደጋጋሚ እንትኖች ትሬኒንግ መውሰድ አለባቸው
ተደጋጋሚ የሚለው ነው እኮ እንድታብራራ የፈለኩት። ራሱን የቻለ ትሬኒንግ ፕሮግራም አለና በዛ በጊዜ ያን ሪከረንት እየተደረገ የሚታደስ ማለት ነው። ድገምልኝ። የሚታደስበት ጊዜ ያለው አይ ቲንክ ሁለት ዓመት ምናምን ይመስለኛል እና ያንን ጊዜ እየጠበቁ የሚያድሱበት ይመስለኛል። ሐሳቡ ልክ ነው። ሪከረንት የሚባለው ምንድነው? ሲጀመር አንድ ሰው አዲስ ሆኖ ሲገባ አሁን ለምሳሌ እናንተ ይሄን ኮርስ ወሰዳችሁ የተወሰነ ጊዜ ፕራክቲካል ልምምድ ታደርጉና ላይሰንስ ትወስዳላችሁ። ከዛ ያን ላይሰንስ በሁለት ዓመት አይደል ይታደሳል የሚለው? በሁለት ዓመት ስታድሱ ሪከረንት የሚባል ኮርስ ትወስዳላችሁ። ሪከረንት የሚባለው በእያንዳንዱ ነገር ላይ ምን ነገር አካቶ የተወሰነች ትሬኒንግ አላት ማለት ነው። ምንድነው የሚለው? will given a training on recurrent ማለት የተወሰነ አዲስ ነገር ካለ አለበለዚያ ቤዚኩን ታውቁታላችሁ ወይንም መጀመሪያ የወሰዳችሁት ምን ይባላል ላይሰንሱ ኢኒሺያል ነው። ኤኒ ትሬኒንግ መጀመሪያ ሲወሰድ ኢኒሺያል ትሬኒንግ ነው። ሰፋ ብሎ ነው የሚወሰደው፣ በዲቴል ተደርጎ ይወሰዳል ኢኒሺያል። ሪከረንት ሲሆን ግን ለምሳሌ በአመት ከሆነ ያ ትሬኒንግ በአመቱ ለምሳሌ የአንድ ሰዓት ወይ የሁለት ሰዓት ትሬኒንግ ትወስዱና if something new within that 2 years, within that 1 year, if something happen new or any added rules or regulations or anything, maybe they include on a recurrent training ማለት ነው። ስለዚህ ሪከረንት የሆነው ትሬኒንግ ትወስዳላችሁ ማለት ነው። ስለዚህ ሪከረንት የሚባለው በትሬኒንግ ፕሮግራም ላይ መኖር አለበት። ሁልጊዜም ሪከረንት ትሬኒንጎች ይኖራሉ ማለት ነው። አሁን ለምሳሌ እናንተ ኤርሎን ተምራችሁ ኤርሎን እናስተምራለን ብላችሁ ብታስቡ ከተወሰነ ጊዜ በኋላ ሊጣፋባችሁ ስለሚችል ሪከረንት ኮርስ መውሰድ አለባችሁ ማለት ነው። አለበለዚያ በጣም አስቸጋሪ ይሆናል። ስራ ላይ የሚያላችሁ የተወሰኑ ትምህርቶች ለምሳሌ አቪዬሽን ሴኩሪቲ፣ ዴንጀረስ ጉድስ እና አሁን ለምሳሌ ፓይለቶቹ ደግሞ ምንድነው ይሄ ሲአርኤም ክሩ ሪሶርስ ማኔጅመንት የሚባሉት እነዚህ ኮርሶች ኢትስ ማንዳቶሪ በየሁለት ዓመቱ ሪከረንት የሚወሰድባቸው ኮርሶች ናቸው ማለት ነው። ስለዚህ እነኚህ ኦልሬዲ በስቴቱ ዲተርሚንድ ተደርገዋል። እዚህ ጋር ዲተርሚንድ ባይ ዘ ስቴት ይላል። ስለዚህ አሰስመንት ሁሉ አለው። የኮምፒተንሲ ብቃት ያቀድም የተባለው የስኪላችሁ ኮምፒተንሲ አሰስ ይደረግና እዛ ውስጥ ኢንክሉድ ይደረጋል። ስለዚህ በትሬኒንግ ፕሮግራም ላይ እንደዚህ አይነት ነገር መኖር አለበት ማለት ነው። ኦኬ እንቀጥል። ፍላይት ክሩ ሜምበር ትሬኒንግ ፕሮግራም ኤርፕሌን ፍላይት ክሩ። ኦኬ ይሄኛው ጨርሰናል። Airplane flight crew notes prohibits in flight simulation of emergency and abnormal situation with passenger or cargo. ይሄንን ባለፈው ተነጋግረን ነበር አይደል? ማን ነው የሚነግረኝ በድጋሚ? bullet number 1 Nadir, what does that mean? It prohibits in flight simulation. Prohibits in flight simulation of emergency or abnormal situation with passengers or cargo. ምን ማለት ነው? I think it means it's not allowed simulation of emergency or abnormal situation with passengers or cargo. Anything that can cause problem or damage to passengers or cargo, it's not allowed. So any training related to simulation of emergency training or abnormal situation prohibited, seriously prohibited with passengers and cargo. So ልምምድ መስራት በፍጹም የኤመርጀንሲ የሚሆን የአብኖርማል ሲቹዌሽን ትሬኒንጎችን በሙሉ ከመንገደኛና ካርጎ ወይንም ዕቃ ባለበት አውሮፕላን ላይ እየበረረ በፍጹም መስራት አይቻልም። ስለዚህ በአውሮፕላን የሚሰሩ አብኖርማል ሲቹዌሽኖች አለ መንገደኛና አለ ካርጎ ነው መስራት ያለባቸው። without passengers and cargo you can do that። በተለይ ኢመርጀንሲ ፍላይቶችን ደግሞ በሲሙሌሽን ወይ በአውሮፕላኑ ሳይሆን በምስለ በረራው እዛ መሬት ላይ on the ground abnormal situation ወይ ኢመርጀንሲዎችን መስራት ይቻላል። በአውሮፕላን ራሱ ይሰራ ከተባለ አብኖርማሉን ምንም አይነት መንገደኛ ምንም አይነት ዕቃ ግን መጫን ፈጽሞ የተከለከለ ነው ማለት ነው።
Flight training may be given in a flight simulation device, state approved. That is flight simulation device ማለት ground ላይ ያለው simulator ማለት ነው። እሱ simulator device ራሱ በስቴት approve መደረግ አለበት። Civil aviation should approve this simulation device and you can take us on a training device. And then you can do that training. That means abnormal and emergency situation trainings can do by this device, not by the airplane or with the passenger in cargo. No. Scope of recurrent training. Scope of recurrent training may be varied, not as extensive as initial training in aeroplane. Look, recurrent, ቅድም እንደነገርኳችሁ የሚለየው በምንድን ነው? ኤክስቴንሲቭ አይደለም እንደ ኢኒሻል ትሬኒንግ ቬሪ ኤክስቴንሲቭ ነው፣ ግን ሪከረንት ግን ከዛኛው የተለየ ነው። ምክንያቱም ኢኒሻል ላይ ብዙ ነገር ከመጀመሪያው ማወቅ ስላለባችሁ ብዙ ትምህርት ነው፣ በጣም ቫስት ነው፣ እንደገና ኤክስቴንሲቭ ነው። ነገር ግን ሪከረንት ትሬኒንግ ግን ከዛኛው ይለያል። ምክንያቱም በሪከረንት ትሬኒንግ ጊዜ መጀመሪያ ኤክስቴንሲቭ የሆነ ኢኒሻል ትሬኒንግ ስለወሰዳችሁ ሪከረንቱ ላይ አዳዲስ ነገር ካለ አነስ ያለች ታይም ተወስዶለት ሜን የሚባሉትን ነገሮች ለማስታወስ የምንወስደው ኮርስ ሪከረንት ነው የሚባለው ማለት ነው። ኦኬ ሌላው ኮረስፖንደንስ ኮርስስ ኤንድ ሪትን ኤግዛምስ ሜይ ቢ ዩዝድ ስቴት አፕሩቫል። ስለዚህ ይህን ከጨረሳችሁ በኋላ ደግሞ ኮረስፖንደንስ ኮርስስ ወይንም ሪትን ኤግዛም ሜይ ቢ አፕላይ ሊደረግ ይችላል፣ ግን ያ በስቴት አፕሩቫል ይፈልጋል ነው። እሺ ሪሰንት ኤክስፒሪየንስ PIC and co-pilot. PIC and co-pilot. Operator will not assign a PIC or a co-pilot to operate the flight controls of an airplane type during takeoff and landing. ምንድነው? ማንም ይነግረኝ? ምን ካላረገ ነው አይበርም ብለን ያልነው? will not assign a PIC or a co-pilot. ኦፕሬተሩ በፍጹም አሳይን የማያደርገው ምንን ካላሟላ ነው? ማንም ይነግረኝ? Operator will not assign a PIC or a co-pilot to operate the flight controls of an airplane type during takeoff and landing unless ብሎ ምን ካልተሟላ ነው? I think teacher the pilot co-pilot it needs to get some experience to do the job of landing or takeoff, because they are too serious at the time of landing and takeoff, so it needs to be taken, and they must have done at least 3 takeoff and landing in the preceding of 19 days. That means for every pilot to be licensed, it needs to fly, I think, some hours, yeah, and it cover some feet. According to that, they can't. The pilot, it will not allow co-pilot to do such kind of job for landing and takeoff without such kind of experience, like at least 3 takeoff of landing in the preceding of 19 days. Okay, very nice. Yeah, that's all right. But let me adjust it somehow. He has an experience in any way. Whenever you say PIC or a co-pilot, they have already experienced it as a co-pilot and as a PIC. They are already pilots, no problem for that. For experience also, no problem. But within 90 days, if they did do nothing, within that, the past 90 days, they did nothing and they come back to fly, we cannot give them to land or take off because they were out for 90 days. You see, as if they are experienced, as if they are okay for flight, but at least we are not giving them takeoff and landing because they were around. They were not around the past 90 days in the airplane. Maybe they were on off or vacation or anywhere else. So we will not give them landing and takeoff at least. Otherwise, they fulfill the second one, the second bullet. It says, pilot has operated flight controls at least 3 takeoff and landing. So before that revenue flight, they should do these 3 takeoff and landing as a training.
Otherwise, if they didn't do this thing, we are not giving them takeoff and landing. Because maybe they lose some ideas about landing and takeoff because they were out for 3 months. In the past 3 months. So we cannot, that means 90 days means 3 months, yeah? So we cannot give them simply after they come back from the break or after they come back from their holiday, we cannot give them to land or to take off the aircraft. Unless they take this 3 landing and take off as a training. Is that clear? Yes? Yes, yeah, it's clear. Okay. Okay, the other one. This one was for landing and takeoff, yes? Now this recent experience like cruise relief pilot. Cruise relief pilot. Who is a cruise relief pilot? Who can tell me this? Yared. Yes, Mr. Cruise relief pilot. Please, go ahead. Cruise relief pilot የሚባለው ምንድነው? ፕሌኑ አት ክሩዝ ስቴጅ ላይ ሲደርስ ዋናውን ፓይለት ለማሳረፍ የሚተካው ፓይለት ማለት ነው። Yes, ክሩዝ ሪሊፍ ፓይለት ይባላል እሱ። ስለዚህ በሪሰንት ኤክስፒሪየንስ ወይም በቅርብ ልምድ ስለዚህ ስለ ክሩዝ ሪሊፍ ፓይለት ምንድነው የሚለው? እስቲ ቀጣዩን ቡሌታን ብናስረዳኝ። Operator will not assign the piloting command, the co-pilot or the cruise relief pilot to a type of airplane unless in the proceeding of 9 days. ቀደም እንደተባለው እነዚህ ክሩዝ ሪሊፍ ፓይለት የሚተኩት ፓይለቶች በ90 ቀን ውስጥ ኦን ዘ ወርክ ላይ ካልነበሩ ኦፕሬት ማድረግ አይችሉም ማለት ነው። ወር ውስጥ ምንም አይነት ነገር ላይ ካልነበሩ ካልወሰዱ አይደለም ኖርማል አብኖርማል ኢመርጀንሲ ፕሮሲጀር አፕሮች ኤንድ ላንዲንግ ፕሮሲጀሮችን ምን ማድረግ አለባቸው? ይወሰዱ መሆን አለባቸው። ይሄን ካላደረጉ ግን በፍጹም assign አናደርግም። Operator will not assign even a PIC, a co-pilot or cruise relief pilot to a type of airplane unless in the preceding 90 days. ስለዚህ በpreceding 90 days እነኚህን በሙሉ ካልወሰዱ not only the cruise relief pilot but all pilot and co-pilot also. You see? ምን መውሰድ አለባቸው? refresher or recurrent. refresher training or recurrent training መውሰድ አለባቸው። normal flight, abnormal flight, emergency procedure. እንደገና አፕሮች ኤንድ ላንዲንግ ፕሮሲጀሮችን በሙሉ ሪፍሬሸር ኮርስ መውሰድ አለባቸው ማለት ነው። እሺ እንቀጥል። ጥያቄ ግን ቲቸር አንድ ፓይለት ለምሳሌ አሁን በአኑዋል ሊቭ ላይም ብናየው በየትኛውም የኢትዮጵያ የሰራተኞች ምናምን ህግ ላይ 90 ቀን ሊያሳርፈው የሚችል ምንም አይነት ኮንዲሽን የለም ምናልባት ሜዲካል ሪዝን ካልሆነ በስተቀር። ከሜዲካል ሪዝን ውጪ 90 ቀን ፓይለቱን ሊያሳርፈው የሚችል ምን አይነት ሪዝን ሊኖር ይችላል? ኤኒ ሪዝን እኛ ምንም አያሳስበንም እሱ። ለምሳሌ አንተ እንደ ካምፓኒ ቀጥረኸዋል እየሰራ ነው። ለምሳሌ አባቴ ታሟል፣ እናቴ ታማለች ወይም እንደነ ችግር ገጥሞኛል ውጭ ሀገር ሄጄ አሳክማለሁ። በተለያየ ኬዝ 3 ወር አውት ሊሆን ይችላል ያ ፓይለት። ብቻ ኬዙ ካምፓኒው ከ3 ወር በኋላ ሲመለስ የመጀመሪያው ነገር ካምፓኒው እሱ የሚሰጠው ምክንያት አክሰፕት ማድረግ አለበት መጀመሪያ። አንደኛ ነገር ያንን አክሰፕት ማድረግ አለበት። ሁለተኛ ነገር ደግሞ አክሰፕት ካረጋው በኋላ ደግሞ ወደ ስራ ሲመልሰው እነኚህ ትሬኒንጎች በሙሉ እንዳዲስ ይሰጡታል ማለት ነው። because he will out for 90 days ማለት ነው። ያንን ለማለት ነው እንጂ ካምፓኒው 3 ወር እያረፈ እንዲመጣ የሚፈቅድለት ምንም ነገር አይኖርም። የራሱ የሬስት ፔሪድ ወይም የረፍት ጊዜ የራሱ አካሄድ አለው። ልክ እንዳንተ እንዳልከው በሰራተኛው ህግ መሰረት ያንን ነገር ይወስዳል። ነገር ግን በተለያየ ምክንያት እንደ ሰው if something happen on him or his family or relatives ምናልባት ያ ሪዝን ካሳመነ እነኚህ ነገሮችን ሰርተው ነው ማለት ነው ወደ በረራ የሚመለሱት ማለት ነው። ስለዚህ እንጂ የግድ 3 ወር ካምፓኒው ረፍት የሚሰጠው ነገር አይደለም ማለት ነው። ሌላ ጥያቄ አለ? ጥያቄ አለው? ኦኬ ከሌለ እንቀጥላለን።
airplane flight crew, PIC area, route, aerodrome qualification. Operator will not use a PIC on a route or route segment unless the following is met. Look, operator will not use a PIC on a route or route segment. Route and route segment ታውቃላችኋል? all route እና route segment. ለምሳሌ ዛሬ ከአዲስ አበባ ጅቡቲ በጅቡቲ ሞቃዲሾ አርባ አዲስ አበባ የሚመጣ ከሆነ ሁሉም ሩት ናቸው አይደለም? all routes ናቸው። ግን ሴግመንት ደግሞ የሚባል ሩት ሴግመንት ማለት ደግሞ በሴግመንት ስትከፍሉት ለምሳሌ ከአዲስ አበባ እስከ ጅቡቲ ከጅቡቲ እስከ ሞቃዲሾ ከሞቃዲሾ እስከ አዲስ እነዚህ ሩት ሴግመንቶች ናቸው ማለት ነው። ስለዚህ ምንድነው የሚለው route or route segment unless the following is made. PIC can demonstrate adequate knowledge of route flow, aerodrome used, including terrain and minimum safe altitude, seasonal meteorological condition, communication procedure, search and rescue procedure, navigation facilities. እሺ ሌላውን ቀጣይ ነው procedures applicable by flight path. Okay ያኛው የተለየ ነው። ስለዚህ እነዚህን ካላሟላ በስተቀር ፓይለቱን አንጠቀምበትም ማለት ነው። እነኚህን ምን ማድረግ አለበት ማለት ነው? በሮል ያሳየን ይገባል ማለት ነው። ምክንያቱም ከትሬኒንግ ካፕቴን ጋር ሆኖ route flow, aerodrome used, including aerodrome እየተጠቀመበት መሆኑ። ስለዚህ እነኚህን በሩትና በኤሮድሮም መካከል ያሉትን ምንድነው ኢንክሉድ የሚያደርገው? terrain ምንድነው? terrain and minimum safe altitude, seasonal meteorological condition, communication procedure. እነዚህ ነገሮች መረሳት የሌለባቸውና በአንድ ፓይለት መታወቅ ያለባቸው በትክክል ደግሞ ፕራክቲካሊ በትሬኒንግ ካፕቴን አማካኝነት ሰርቶ ሊያሳያቸው የሚገቡ ናቸው ማለት ነው። ስለዚህ not only landing and take off and cruise ላይ ብቻም ሳይሆን እነዚህንም ደግሞ እንደገና ምን ማድረግ አለበት? ማወቅ አለበት። ኤሪያ፣ ሩት፣ ኤሮድሮም ኳሊፊኬሽኖቹንም ማስታወስ፣ መስራት፣ ፕራክቲካሊ መተግበር መቻል አለበት ማለት ነው። እነዚህን ካላደረገ we will not use, the operator will not use this PIC ማለት ነው። ቅድም እንዳልኩ ነው እንግዲህ በዲፕ በሆነ ሀዘን ምክንያት after 3 months ሲመለስ የሰውዬ እነዚህ ነገሮች ካይምሮ አውጥቷቸው ሊሆን ይችላል። ስለዚህ እንደገና አስታውሶ መስራቱ መረጋገጥ አለበት፣ ማወቁ መረጋገጥ አለበት ማለት ነው። ኦኬ PIC area route aerodrome qualification. Operator will not use a PIC on a route or route segment. The following is met ይላል። ይሄኛውም ደግሞ procedures applicable to flight paths ቅድም ያልኳችሁ flight paths over heavily populated areas. በጣም populated በሆነ ኤሪያ ላይ flight paths-ን መስራቱን፣ areas of high traffic density በጣም ሃይ ትራፊክ በሆነ በጣም አውሮፕላን በሚበዛበት ኤሪያ ላይ መስራቱን፣ obstruction, physical layout and lightning እነዚህን ማወቁን፣ እንደገና ደግሞ approach aids, arrival, departure, holding and instrument approach procedures and operating minima እነዚህን በሙሉ ምን ማድረግ አለበት ማለት ነው? በትሬኒንግ ካፕቴኑ አማካኝነት አፕላይ ማድረጉ መታወቅ አለበት። otherwise we will not use a PIC on a route or a route segment. በማንኛውም ሩት እና ሩት ሴግመንት ላይ እነዚህ ነገሮች ካልተሟሉ we will not use him ማለት ነው። እሺ ፔጅ 133 የመጨረሻችን ይሆናል ለዛሬ። PIC ኤኒ ጥያቄ አለ ከዚህ በፊት ግር ያላችሁ ወይ ኤኒቲንግ? ናቲ ሌት ካመር ጋይድ ምንድነው ያረፈድከው? ማባጠ ነው እንዴ? እሺ እኔ ደግሞ ቅዳሜ ነው ብዬ አይ ማባጠፍቶብኝ ለዚህ። እሺ ናቲ ጥያቄ አለ? አይ የለኝ። ምንም የለም። አረፈልግ እሺ እቺን የመጨረሻ እናርጋት ለዛሬ። ባይ ዘ ዌይ ዛሬ 133 ላይ ነን። ምናልባት ኔክስት ልንጨርሰው እንችላለን። ሶ ከጨረስነው በኋላ የፈተናውን ሁኔታ እንግዲህ አሁን በዚህ እንደወጣው ለዚህ ነው ጥቂቷን ደቂቃ ልጠቀም ሰዎቹ ሳይወጡብኝ ተኩል ሳይሆን
ገብቼ አናግራችኋለሁ የፈተናው ሁኔታ ኔክስት ስንገናኝ እነግራችኋለሁ ማለት ነው። Okay, PIC shall have made actual approach into each aerodrome of landing or route as member of flight crew or observe, unless approach to aerodrome not over difficult terrain and instrument approach procedures familiar and margin added to operating minima or a reasonable certainty VFR condition. ስለዚህ በተግባር ይሰራል ነው። ቀደም እንደነገርኳችሁ shall have made actual approach አያችሁ በማ member of flight crew or observer ሆኖ ምን ያደርጋል ማለት ነው ያ መጀመሪያ ማለት ነው እንዲያስታውሳቸው መልሶ እንደገና ወደ ማይንዱ እንዲያመጣቸው እንደ observer one of the flight crew በኋላ ተቀምጦ ላንዲንግ ቴክ ኦፉ ቴሬኑ እያንዳንዱ ነገር ሲሰራ ያያል በኋላ ደግሞ እሱ ይሰራል ማለት ነው ስለዚህ እነኚህን ኤሮድሮም ኦቨር ዲፊካልት ትሬን በሆኑበት ሁኔታ በጣም አፕሮቾቹ ፕሮሲጀር ፋሚሊየር እንዲያደርግ ማርጂኖቹን እንዲያውቅ ቪአይፋር ኮንዲሽኖቹን ጠቅላላ እንዲያስታውስ ምን አድርገን እናስበርረዋለን አሳን ኦብዘርቨር አድርገን እናስበርረዋለን ማለት ነው ላንዲንግ ላይ ሁሉንም ያያል ማለት ነው አይታችሁ ከሆነ ከኋላ የኦብዘርቨር መቀመጫ አለ ግን አንስተን ስንተና ታውቁት ላይ ፓይለት ኮፓይለት ከተቀመጠ በኋላ ከኋላ ሶስተኛው ወንበር አለ እሱ ኦብዘርቨር ወይንም ሌላ ሰው የሚቀመጥበት ነው አንዳንድ ጊዜ ደግሞ ዲስፓቸሮች በዚህ ማረፍ ትችላለህ ያላችሁ ሁሌ ካልኩሌት ያደርጋችሁ ለፓይለቱ ስትሰጡት አንዳንድ ጊዜ ምን ይደረጋል መሰላችሁ ይሄ ካምፓኒው ህግ ነው እናንተን አንዳንድ እንትን ቦታ ይወስዷቸዋል አንዳንድ ኤርፖርቶችን አንዳንድ ኤሮድሮሞችን እንድታዩዋቸው ተሬኖቹን እንድታዩዋቸው ፊውል ካልኩሌሽን ላይ በደንብ ኤግዛክት የሆነ ማይንድ አይኖራችሁ ላይ እንዲመጣ በተወሰነ ጊዜ ዲስፓቸር መብረር አለበት ዲስፓቸር እየበረረ እዛች ቦታ ላይ ነው ማለት ነው የሚቀመጠው አያችሁ እዛች ቦታ ያቺ ኦብዘርቭ የምትደረግበት ቦታ ላይ ተቀምጦ ቦታዎቹን አገባቦቹን አወጣጦቹን ረንዌውን ወይንም አጠቃላይ የኤሮድሮም ኦሪንቴሽኑን እያያችሁ ትመጣላችሁ ማለት ነው አያችሁ ነገ ካልኩሌት ስታደርጉ ሾርት ኤንድ ፕሪሳይዝ ወይንም ደግሞ በደንብ በቃ ኤግዛክት የሆነ ነገር ለመስራት እንድትችሉ ይጠቅማችኋል ማለት ነው ስለዚህ አንዳንድ ጊዜ ፓይለትም ረጅም ጊዜ ጠፍቶ ሲመጣ እንደ ኦብዘርቨር እየበረረ ፓይለትና ኮፓይለት የሚያደርጉትን እያየ ተሬኖቹን እያስታወሰ በቀጣይ ደግሞ እሱ ቴክ ኦፍ እና ላንዲንጎቹ ከሰራ በኋላ ወደ ስራው ይመለሳል ማለት ነው እናንተ ደግሞ በደንብ አክቲቬት የሆነ ስራ እንድትሰሩ በተወሰነ ጊዜ እየበረራችሁ ኤሮድሮሞችን ታያላችሁ ማለት ነው የተለያዩ ሀገሮች የተለያዩ ቦታዎችን አቀማመጣቸውን ኤሮድሮሞቹን ወይዘራቸውን ቴምፕሬቸራቸውን በጠቅላላ እነዛን እያያችሁ ትመጣላችሁ ማለት ነው ይሄም የእናንተ አንዱ ልምምድ ይሆናል ማለት ነው ወደፊት በተወሰነ ጊዜ ስራችሁ ላይ ወይም በምትቀጠሩበት ካምፓኒ ይህንን መስራት አለበት ማለት ነው አለበለዚያ ካልኩሌት የምታደርጉት ነገር ያው በኮምፒውተር ላይ የምታውቁትና በትምህርት ያገኛችሁት ብቻ ይሆናል ማለት ነው ስለዚህ ያ እንዳይሆን ካምፓኒዎች የግድ በተወሰነ ጊዜ ኤሮድሮሞችን እንድታዩ ማድረግ ይኖርባቸዋል ለዛሬ እዚህ ጋር እናበቃለን ጠቅለል ያለ ኤኒ ጥያቄ ካለ you are welcome please at one time can you tell me what's the difference between the flight attendancy and flight crew member flight what flight attendancy flight attendant means a cabin crew flight attendant is a cabin crew flight crew member means those who are flying, sitting on the control or on the cockpit. That's the flight crew. Like the pilot and co-pilot? Yes. But cabin crew means, cabin is, the place where passengers sit. So the cabin crew is, those who are serving the passengers. That means flight attendant. They are attending, they are doing, everything, for the serving of the passengers and doing any. As a flight operation officer, can I work as flight crew member? No, you're not. You're not a flight crew member. You are a ground operation staff. But sometimes you should fly and see the different situations of different airports. And then it will be good, for your actual calculations. For aerodrome and fuel calculation and anything, So weather and maybe, temperature, pressurization, density,
You can check everything, each places. And then whenever you plan to do, a calculation for that specific flight, it is easy for you, because you already observed that place. So sometimes you should fly as a crew and check all destinations, all aerodromes. Nati, anything you want to say? አይ Okay. ሌላ ጥያቄ ወንድም አገኝ ምንድን ነው ዳሬ? አቤት አቤት ፈታል። አራለሁ። እሺ ሌላ ማን ነው ጥያቄ ጠይቀኝ የሞከረ? አይ ጥያቄ ሲሆን ትንሽ ያስገረመኝ ነገር አለ ሚስተር። እሺ ለምሳሌ ከ10 ዓመት 15 ዓመት 20 ዓመት እና ሜቢ ሞር ዳን ዳት የፍላይት ኤክስፒሪየንስ ያለውን አንድ ፓይለት 90 ቀን ሌት ሆነ ብሎ ይሄን ያክል ትሬኒንግ ማስገባት ምናምን ዳትማች ምን የሚረሳ ነገር ሳለ ነው። እንደው ጥያቄ ሳይሆን ጀስት የገረመኝ ነገር ስለሆነ ነው። በጣም አሪፍ ነው። ለዚህ ይመስለኛል አውሮፕላን ላይ ብዙ ጊዜ አደጋ ይፈጠራል። አውሮፕላን ላይ ብዙ ጊዜ አደጋ የማይፈጠረው because of this serious የሆነ አክሽን እና ሲሪየስ የሆነ ህጎች ስላሉት ነው። ያባ ቀላል አይደለም። በማንኛውም ሁኔታና በማንኛውም መንገድ ለምን 30 ዓመት 40 ዓመት ልምድ አይኖርህም? በልምድ አይሰራም። ስለዚህ እነሱ የሚያስቡት ምንድነው ሲመለስ አየህ በተለያየ ምክንያት በሐዘን ይሆናል፣ ሰው ሞቶበት ሊሆን ይችላል። አየህ አስተሳሰቡ ወደዛ ከወሰደ በኋላ ምናልባት ይሄ ሰውዬ አንድ ነገር ሚስ ሊያደርግ ይችላል። ሰው ማረጋገጥ ያስፈልጋል። ይሄ ሰውዬ ከዛ ችግር ሲመጣ ወይንም ከ3 ወር በኋላ ሲመጣ really he is incapable of to doing that የሚለው ማወቅ የግድ ነው። አለበለዚያማ ከሰርን ማለት ነው። ስለዚህ ይሄ it's a must እና እውነት ነው ሰርፕራይዝ የሚያደርግ ነገር ነው፣ ግን የግድ ሊደረግ የሚገባው ነገር ነው ማለት ነው። ግልጽ ነው ያሬድ? አዎ ግልጽ ነው ሚስተር። እሺ ሌላ ጥያቄ ሮዚና? አቤት ሌላ የለም? ዴቭ? አቤት anything you want to add or comment or question? የለም የለም? የለም። አንድ ተሰረን እኮ በቃ ሚኒሊክ ወይ እንትን በቀደም ዕለት እኮ ጥያቄ መልሼ በአጋጣሚ ጥያቄ መልሰ ነበር? ናው ማርክ ይኖረዋል ብለህ? ዳራ ምን ነበር ጥያቄው? ጥያቄውን ከነመልሱ አስታውስ። ፕሌኖች 10 ደቂቃ ኦክሲጅን መያዝ አለባቸው። አሃ ታደለሱ ማርክ አለው ብዬ ነበር እንዴ? አዎ ብለህ ነበር። ይሄ ከነበረ እሰጣለሁ ማስታወሻ ይዛለሁ። ሚኒሊክ ነህ አይደል? አዎ እሺ ሚኒሊክ እዚህ ጋር ባለፈው ያሬድ መልሰ ነው አንድ ተብሎ ተጽፏል። እዚህ ጋር 2 ማርክ ይኖረዋል ብለህ ነበር። 2 ነው? እሺ እዚች ጋር ለጻፋት ሚኒሊክ 2 ማርክስ። እሺ ሌላ ጥያቄ? እሺ ናቲ የምትለው የለም? እኔ የለኝ። 2 ማርክ የለህም አንተ? One time you said you have been 2 marks for participation, but for my suggestion I want to add one comment. That's for me sometimes I was not getting a Wi-Fi and I was not online for participation. So as a request for these courses we agreed that 70 marks above the Airbus, and for almost we took 5 subjects we are taking 100% for exam. But my suggestion is when I come for exam, if it's possible I want to sit for the exam 100 marks. Whether because those who get the participation you may give them as extra, but for me whenever I attend the exam I want to get 100 marks. Either I get 70 or less than, I don't know, but because this is online program sometimes we are not getting a Wi-Fi, so it's not
I don't think for losing the marks like sitting for the final exam like 19 marks or 95. Yeah, you're right. But as to me, just I am giving marks. Those who are giving answers, especially the exact answer. And sometimes I am giving questions for the next day or for the next class. But you can communicate with your friends and to get that question, and you can send me by any means, even by message or anything. But you should show me this effort, otherwise I can give those who are answers for that specific question. That's why I'm doing to encourage you. By the way, it's nothing but just I am encouraging you. Otherwise I will cancel it all marks and I will give you the 100-mark exam at all. Yeah, that's what I want, and I will participate. I know I will participate what I can. Whenever I am online, I will participate whatever I can. But I mean, because when we come for the exam, if you are marking the exam 90%, I don't think it's necessary. No. By the way, the grade is from out of 100. Yeah, just one exam. Okay, thank you. That's one exam out of 100. Okay. And we will try There's our nothing, best. From 90, from 80, no. But sometimes if you get like if you get 70, maybe I add this the class activity 2 or 3 marks. At the end it will be 73. If you are 77, maybe I can make 80, something like that. I can do that. But the total mark is 100. The exam is out of 100. Okay. Okay, teacher. Okay, thank you. Yeah, that's what I can do. Any other question? Okay. No problem. ሌላ ጥያቄ ያለው አለ? እሺ፣ ስለሌለ እንግዲህ ማክሰኞ እንገናኛለን ማለት ነው። ማክሰኞ የመጨረሻውን ክላስ እንማራለን። እናንተ ግን በደንብ ተዘጋጁ ለፈተናው። አይ ሆፕ ጥሩ ጊዜ ነበረን። ምናልባትም ደግሞ በሂውማን ፋክተር በዚሁ ወይ እንቀጥል ከሆነ አላውቅም። ምክንያቱም በኮሮና ምክንያት ሌላ አስተማሪ የማይመጣ ከሆነ የኔ ፓርት እንግዲህ በአንዴ በተከታታይ ልጨርስ ነው ማለት ነው። ድሮ ያልነበረም መጀመሪያ ኤርሎ በተወሰነ ታይም ይሰጡኝና ቆይቼ ደግሞ ወደ 10ኛው 11ኛ ኮርስ ላይ ደግሞ ለሂውማን ፋክተር ነበር የምመጣው። መጨረሻ ላይ መመረቂያችሁ ላይ ደግሞ እኔ ነኝ የምመጣው። ፍላይት ሞኒተሪንግ ፔፐር ነው የምትሰሩት። እሱንም እኔ ነኝ በርኩኝ። እነኚህ 3 ኮርስ ነው የሚሰጠው። ግን አሁን አላውቅም እንግዲህ አከታትለው እንድሰጥ ያደርጉኝ ከሆነ አላውቅም። ቀጣይ ሂውማን ልዩነት መፍጠር ዓላማችን ነው። ዓለም አቀፍ ተወዳዳሪ መሆን አለባችሁ። የናሽናል ኤርዌይስ እህት ኩባንያ ናሽናል አቪዬሽን ኮሌጅ ጥራትና ደረጃውን የጠበቀ ስልጠና በመስጠት ብቁ ዜጋ እያፈራን ነው። በፍላይት ኦፕሬሽን፣ በበረራ መስተንግዶ፣ በቲኬቲንግና ሪዘርቬሽን፣ በሆቴልና ቱሪዝም ሙያዎች አሰልጥነን ተወዳዳሪ እናደርጎታለን። ኮሌጃችን ካናዳ ከሚገኘው ኢንተርናሽናል ኤር ትራንስፖርት አሶሲዬሽን አያታና ከእንግሊዙ ICM ጋር በመተባበር ዓለም አቀፍ ዕውቅና ያለው ስልጠና እየሰጠ ይገኛል። በፍላይት ኦፕሬሽን፣ በበረራ መስተንግዶ የምንሰጣቸው ስልጠና ከኢትዮጵያ ሲቪል አቪዬሽን ባለስልጣን ሙሉ ዕውቅና አለው። አድራሻ ከጎላጉል ታወር 22 አደባባይ ወደ ሾላ በሚወስደው መንገድ ላይ የናሽናል ኤርዌይስ እህት ኩባንያ ናሽናል አቪዬሽን ኮሌጅ ህልሞን እውን ያድርጉ።